ባካችሁ ሼር አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? አልሐምዱሊላህ ሰላም ነን። ያው አለን ከተባለ አለን፣ አልሐምዱሊላህ አላኩል ያህል። እና ውድ ተመልካቾች አንዲት ነገር ላስተላልፍ ነው የመጣሁት። ምንድን ነው እሱ? እንግዲህ ተፍትሹ በጣም ማለት እንደዚህ ከጠበቅነው በላይ እየሆነ ነው፣ በጣም ማለት ነው። እንደዚህ መቼም ሆኖ የማያውቅም ግልጽ ነው። እና በተለይ ገጠር አካባቢ ያሉ ወንድሞቼ እባካችሁን ራሳችሁን ለችግር አታጋልጦ፣ እባካችሁን በቃ እጅ ሰጥታችሁ አንድ ስም በአንድ ስሙ ታሰርን ወይ ደግሞ ተያዝን እስር ቤት ነን ብትሉ ይሻላችኋል ማለት ነው። እና እሱ እንግዲህ አላህ ነው የሚያውቀው። ከተማ ያለን ራሱ አሁን እዚህ ጅዳ ምናምን ያለው እህቶቼ ቤት ያሉ ያው ስራ ቦታ መደም ቤት ያልሆኑ ለምሳሌ የእነሱ ሰፈር ሊሰበር ነው ከተባለ ወይ ወሬ ከሰሙ ዛሬ እናንተ ሰፈር ይሰበራል ወይ ደግሞ እየተሰበረ ማለት ሲሰሙ ወደ ሌላ ሰፈር የማይሰበርበት ነው ተብለው የሚያስቡት ጋር ይሄዳሉ። ወገኖች እንደዚህ ዘመዶች ካሏቸው ማለት ነው። እንደገና ደግሞ እዛ ደግሞ ሲመጡ እዚህ ይመጡ እንደዚህ። በዚህ መሀል እንግዲህ ህልዋችሁ ካለቀ ያው መያዛችሁ አይቀርም። እራሳችሁን በጣም እያደከማችሁ ነው ያላችሁት። እንደዛም ለፍታችሁ ደግሞ ማለት አላህ ከቀደረው ቀደረው ነው በቃ። እራሳችሁን አታጨናል። እውነት ለመናገር ያው ተፍትሹ እስር ቤቱ ነው እንጂ ሌላ ነገር አይደለም። አሁን ካለንበት ከምንንከራተተው ካለንበት ስቃይ አህሰን እጅን ሰጥቶ ሲመጡ በቃ ሰጥቶ መታሰር ይሻላል። ከዛን ዱዓ ማድረግ ነው፣ ወደ አላህ እጅን ዘርግቶ ዱዓ ማድረግ ነው እንጂ ራሳችንን የባሰ ወደ አደጋ ራሳችንን ይሆናል አይደለም፣ ለአደጋ ማጋለጥ የለብንም። በጣም እውነት ለመናገር ራሳችንን በጣም የሆነ በቃ ከዛ ወዲህ ራሱ ተፍትሹ እንደዚህ እያለን ራሱ ማንተኛ ልጆች ብዙ አለን። ሀታ ማለት ነው ሀታ እዚህ ማዳም ቤት ሆነን ራሱ ወላሂ እኔ ይኸው ከሰማሁ ጀምሮ በስርዓት እንደ በፊቱ እንቅልፍ የለም። መቼስ ሁላችንም ጋር ያለ ነው። እና ራሳችሁን ያን ያህል እንትን አትበሉ እህቶቼ። ሌላው ደግሞ በገጠር ያላችሁ ወንድሞቼ እንግዲህ ዛሬ የሰማ ነው ጭራሽ ብለው በሄሊኮፕተር እየመቱ ነው አሉ። ይህን ሰምታችኋል ብዬ ተስፋ አደርጋለሁ። በጣም ከብዷል። በጣም ማለት ነው። አስባችሁታል? እንደዛ ተንከራታችሁ ተራራ እንደዛ ተራራ ለተራራ ስትሮጡ ፀሐዩ፣ ሙቀቱ፣ ረሃቡ እንደገና ደግሞ እዛም ብዙ እንትኖች አሉ፣ እባብ፣ ጊንጥ፣ ሁሉ ነገር ተቋቁማችሁ ያላችሁት እንግዲህ ከዛ ባለፈ ደግሞ ከዛ በበለጠ በሄሊኮፕተር መመታት ማለት ምን ማለት ነው? ሁሉን ነገር እንግዲህ ያው በራቡም በምኑ ስንት ቀናችን ነው? ዛሬ ተራራ ላይ ወይ ደግሞ ጫካ ውስጥ ከገባችሁ ስንት ቀናችሁ ነው? በዚህ በፀሐይ በዚህ በሙቀት ራሳችሁን በጣም ለችግር እያጋለጣችሁ ነው። በዛ ላይ ደግሞ እንደዚህ በሄሊኮፕተር መመታት በጥይት መመታት ካለ አስቡት እንግዲህ። ስለዚህ እባካችሁን ካለስ እጃችሁን ስጡና ብትታሰሩ ይሻላል። ምንም አይራሩ ምንም ማለት ነው። ምንም በቃ አያዝኑ። የሚያዝኑ ቢሆን ህፃን ልጅን አይዙ። ህፃን ልጅ ከእናታቸው አሁን ደግሞ በተለይ ህፃናቶችን ለብቻ እየረቡ ነው ተብሏል። ከእናታቸው ነጥለው ህፃናቶችን ለብቻ አስቡት እንግዲህ። ታዲያ እነዚህ ምናቸው ነው የሚያዝነው? ያን ያህል እንትን አይሉም፣ አይተኩሱም። ያን ያህል እንደዚህ በሄሊኮፕተር እንትን አይሉ የምትሉ ልጆች ምናቸው ነው እነዚህ የሚያዝነው ማለት ነው? ምንም አያዝኑ። ይህን ለማድረግ ደግሞ እርግጠኛ ነኝ ያደርጉታል። እኛ ደግሞ ችግራችን የምንደበቅበትን ወንድሞች የምትደበቁበትን ምናልባት ለሰው ለማሳየት እንደዚህ አድርጉ ብላችሁ ለሌሎች ለማስተላለፍ አስባችሁ ሊሆን ይችላል። ግን በተዘዋዋሪ እያሳያችሁ ነው ቦታችሁን፣ ምን የት እንደምትደበቁ እንዴት እንደምትሆኑ። ሌሎች እኮ እንደ አረቦች እንዴት ነው ቲክቶክ አይጠቀሙም እንዴ? ከኛ በላይ እንደው እነሱ ይጠቀማሉ። ስለዚህ መረጃ እያቀበላችሁ ነው ራሳችሁ በራሳችሁ ማለት ነው። እና ራሳችን ባመጣነው ጦስ የት እንደምንሆን እነሱ አውቀዋል። ስለዚህ ያ በቃ በመጨረሻው እንግዲህ በሄሊኮፕተር ተነስተዋል ማለት ነው። እና ወንድሞቼ የባካችሁን እጅ ስጡ። በቃ ያን ያህል ራሳችሁን አታድክሙ። ነገሩ በጣም በጣም ከብዷል። ከህይወት በላይ ምን አለ? እስር ቤት ገብተን እንግዲህ አላህ ካገራው በሁለት ወርም በወርም ከገባን ገባን ነው በቃ እንጂ ገና ለገና ላመልጥ እችላለሁ ወይ ደግሞ
አያዩኝም ብላችሁ ከተራራ ተራራ ስንት ቀን በረሃብ ከርማችሁ አሁን ደግሞ በመጨረሻው እንደዚህ በሄሊኮፕተር መመታት ሲመጣ እባካችሁን በራሳችሁ ላይ በህይወታችሁ አትፍረዱ። ሲመጡባችሁ ምንም በቃ የሆነ ለማምለጥም አትሞክሩ፣ ለመሮጥም አትሞክሩ። እጃችሁን ስጡ። በቃ ወደ አላህ ብቻ ነው እንግዲህ እንትን ማለት ያለብን። ምንም አያዝኑ፣ ምንም ማለት ነው። እንደዚህ የሆነ ሰው እንዴት ነው የሆነ ነገር ምን ሰርተናል እኛ? ቆይ እንደዚህ በጥይት እስከ መመታት ድረስ ምን ሰርተናል? የተለየ ከሌሎች ዜጎች የተለየ ወንጀል ሰርተናል? አልሰራም። የተለየ ነገር አድርገናል? ምንም ያደረግነው ነገር የለም። በእርግጥ ብዙ ከመሀላችን ብዙ መጥፎ ነገር የሚሰሩ አሉ፣ እሱ ግልጽ ነው። ግን እነሱን ለይተው ማውጣትና ማሰር ሲገባቸው ንጹሐን ህፃናቶች፣ ሴቶች፣ የወለዱ እርጉዞች በጣም ወላሂ፣ ይሄ ታዲያ እነዚህ አዛኝ ናቸው ብትሉኝ እኔ ማለት ምንም አልስማማም። አረቦች ይህን አያረጉ የምትሉ ልጆች አላችሁ። ሌላው ደግሞ ይበሏችሁ፣ ራሳችሁ ናችሁ፣ ማን ውለዱ አላችሁ ይበሏችሁ ምናምን የምትሉ አላችሁ። እንዴት ነው እናንተ በዚህ ሰዓት? እኛ በቃ ሁሌ እንደዚሁ እንትን እንዳልና ሁልጊዜ ቢያንስ አንድነት፣ ምንም እንኳን የራስ ወገን መጥፎ ነገር ቢሰራ ለሌላው ነው መደገፍ ያለብህ ወይስ ይሄ ችግሩ እስከሚቀረፍ ድረስ ለሱ መወገን ያለብህ? ቢያንስ ወገንህ ነው ቢያንስ ማለት ነው። ለምን ትወልዳላችሁ ማን ውለዱ አላችሁ የምትሉ ልጆች ወላሂ ትገርሙኝ ያላችሁ እና ብቻ ምን ማለት እንደምችል አላውቅም። እና ቢያንስ በዚህ ሰዓት አንድነት ቢኖረን እንኳን በአንድነት ድምጻችንን ብናሰማ ለህፃናት ስንል እንኳን ማለት ነው። እንዲሁም ደግሞ ለሴቶች፣ ለእርጉዞች፣ ለመጫቶች፣ ለተያዙት ለእነሱ እንኳን ስንል ትንሽ እንኳን አንድነት እንትን ብለን ድምጻችንን አሰምተን ነገ ዛሬ አሁን እኛ ምናልባት የሆነ ቦታ ወይ ደግሞ አያገኙኝም ያልንበት ቦታ ልንሆን እንችላለን። ግን የነገ ዕጣ ፈንታችን ምን እንደሆነ አናውቅም። ስለዚህ እባካችሁን በሰው ላይ አትፍረዱ፣ ወላሂ በሰው ላይ አትፍረዱ። ለምንድን ነው በህገ ወጥ የሄዳችሁ ትላላችሁ? ህገ ወጥ የተሄደ እንደሆነ ታዲያ በህይወት ላይ መፈረድ አለበት እንዴ? ለምን አታገናዝቡ? አላኩል ያህል እንግዲህ አላህ የመጣብንን በላይ ያንሳልን። በጣም ከብዷል በጣም። ስለዚህ ወንድሞቼ ማለት የምፈልገው ነገር ቢኖር በገጠር በውሃ ጥም በረሃብ እንዲሁም በግንጥ በባብ እየተበላችሁ ደግሞ አሁን በመጨረሻው እንዲህ በሄሊኮፕተር መተኮስ ከመጣ ምንም አማራጭ የለም። እጃችሁን ሰጥታችሁ እባካችሁን ለአደጋ ራሳችሁን አታጋልጡ። ካላስ መታሰር ነው በቃ፣ ታስራችሁ ወደ ሀገራችሁ እንሻላ አላህ እንዲያቀለው ሁሉን ነገር ዱዓ ማለት ነው። እና እባካችሁን ይህን ለማስተላለፍ ፈልጌ ነው። እና ሌላ ደግሞ እህቶች፣ አንዳንድ ጊዜ ልጃችሁን ጥላችሁ ሌላ ቤት ምናምን የምትሄዱ አላችሁ። በዛን ሰዓት ሰበራ ቢኖር ልጃችሁ ትታሰራለች ወይ እናንተ ትታሰራላችሁ። በዚህ አጋጣሚ ከልጃችሁ ተለያያችሁ ማለት ነው። እና እባካችሁን በዚህ ሰዓት በምንም አይነት ሁኔታ ውጭም ስትሄዱ ልጃችሁን ይዛችሁ ሄዱ። መሄድ ካለባችሁ የሆነ ቦታ ስትሄዱ በቃ ከልጃችሁ መለየት በፍጹም የለባችሁ። እና ተጠንቀቁ ነው የሚለው። አላህ ይጠብቀን። እንግዲህ አላህ የመጣብንን በራሱ ያንሰልን። ምን ማድረግ ይቻላል? እኛ ወንጀለኞችን እያሳደዱ ቢይዙ እኮ ደስ ይለናል። ግን ምንም እንትን የሌለበት ምንም ስለዚያ ነገር እንኳን ስለምኑም የማያውቅ ሰው ስራ ለስራ የወጣን ሰው እንደዚህ እያሳደዱ መያዛቸው ነው። ለነገሩ ወንጀለኞች እኮ መጀመሪያም ወንጀልን ሲል ለመስራት እንትን ሲሉ መደበቂያ ወይ ደግሞ ያንን ከዛ ቀዳዳ የመውጫ እንትን አላቸው ስለሚተማመኑበት ነው። እነሱ አይያዙም። እነሱ ምንም በደል አይደርስባቸውም። ለምስኪኖቹ ነው እንጂ እንትኑ ጦሱ። ለማንኛውም እንግዲህ አላህ ይጠብቀን። ከመጣብን በላ አላህ ያንሳልን። የተያዙትንም አላህ ነጃ ይበላቸው። እኛንም ደግሞ አላህ ይጠብቀን። ሰላም ለሀገራችን ያብቃን። ስለተከታተላችሁኝ ከልብ ነው የማመሰግነው።